እባላለሁ። እዚሁ አዋሳ የኢየሱስ ድንቅ ስራ ለማቀበል ቤተክርስቲያን ውስጥ ነው የማገለግለው። ኢየሱስ ድንቅ ያደረገልኝ ነገር እጅግ በጣም ታመሜ ነበረ። እግሬ አብጦ ምናምን ምን እንደመጣ ምን እንደነካብኝ አላቅም ነበረ እና እጅግ በጣም ተሰቃይቼ ነበረ ለአንድ ወር ያክል እና የእግዚአብሔር ሰው ሐዋርያ እስራኤል ቃል ነው ያወጣልኝ። ውሃ ወስዶ በኢየሱስም በአንተ ላይ አይሰራም፣ ከዛሬ ቀን ጀምሮ ተቆርጧል አለ። ከዛች ቀን ጀምሮ እግዚአብሔር ረድቶኝ ሐኪም ቤት አልደርኩም፣ የምንም እርዳታ አልተደረገልኝም። እግዚአብሔር ራሱ ደርሶ እኔም ፈውሶኝ ዛሬ በህዝብ ፊት ቆሜ ሊመሰከር ችያለሁ። እግዚአብሔር ለዘላለም የተባረከ ይሁን። ማለት አሁን ኢየሱስ ሲናገር በጣም ቀልድ ይመስላችኋል፣ እንዳለ እግሩ መራመድ አይችልም። ቤት ውስጥም ይሄ ምስክርነት አለ፣ ያያችሁ ሰዎች አይታችኋልና ስልኩ ላይ ሁሉ ፎቶ አንስቶ ይዟል። የመጀመሪያው ማለት ነው እንዳለ እግሩ በቃ ይፈነዳል፣ ሙሉ እግሩ ማለት ነው። ከጉልበት በታች ሙሉ እግሩ ይፈነዳ ነበረ። ይኸው እዚህ ጋር ፎቶ አንስቶ ይዟል። አሁን ግን የእግዚአብሔር ሰው አፖስትል እስራኤል በውሃው ላይ ጸልዮ ሰጠው፣ ውሃውን ጠጣ። ከዛች ሰዓት ጀምሮ ይኸው እግሩን ራሱ ማየት በጣም ማለት በሰዓቱ በሰው ማይቻል ነው። ካንሰር ይሆናል እየተባለ ነበረ፣ የተለያየ ነገር እየተባለ ነገር ነገር ግን የእግዚአብሔር ሰው ቃል ባወጣበት ውሃውን ሰጣው። ከዛች ሰዓት ጀምሮ ይኸው እንግዱ ምስክርነት ለእግዚአብሔር በደንብ ጨብጨብ። አሁን ምንም የለም። የዛን ሰዓት ጫማ ማድረግ አይችልም፣ ሱሪ ማድረግ አይችልም፣ ምንም አይነት ነገር ማድረግ አይችልም ነበር። ነገር ግን እግዚአብሔር ቃል አወጣ፣ የእግዚአብሔር ሰው ከዛች ሰዓት ጀምሮ ደረሰለት። ይኸው እዚህ ጋር ደረቀ። ለጌታ በደንብ ጨብጨብ። ሃሌሉያ። በዚህ አጋጣሚ የማይሆን የሚመስላችሁ ነገራችሁ በኢየሱስ ስም ከዛሬ ጀምሮ መሆን ይጀምራል። እዚህ ቤት ባለው ቅባት የእናንተ ነገር ይቀየራል። አሜን ብላችሁ ውሰዱ። አጨብጭቡ ለጌታ። እና በዚህ አጋጣሚ መናገር የምፈልገው ነገር አለ። እንደኔ ወጣት የሆኑ በዚህ ጊዜ በጣም በጣም በብዙ ሱሳሱስ ውስጥ ያሉት ይሄን እያዩ በካንሰር በሽታ እንደዚሁ ደግሞ በቲቪ እንደዚሁ በኤችአይቪ በተለያየ ምክንያት ውስጥ ታስሮ ያሉ ወጣቶች ሐኪም ቤት ባይንከራተቱ በእምነት እንኳን በቃ እግዚአብሔር ይፈውሰኛል ብሎ አምኖ ወደዚህ ስፍራ ብመጡ እውነት በቀላሉ ያለ ምንም እርዳታ ያለ ምንም ሕክምና ያለ ምንም ብር እንዲሁ በነፃ በእግዚአብሔር ተፈውሶ ይሄዳሉና እኔ በዚሁ አጋጣሚ ለወንድሞቼ፣ ለእህቶቼ፣ እንዲሁ ለእናቶቼ እንዲሁም ለአባቶቼ በዚህ ይሄን አጋጣሚ ተጠቅማችሁ በእግዚአብሔር ሰው በሐዋርያው እስራኤል የመጣችሁ እውነት ብትፈወሱ እጅግ በጣም ደስ ይለኛልና እጅግ አድርጌ አመሰግናችኋለሁ። ተባረኩ።